ሀያ ሰዓት ካብ ይገኛለሁ። ምሽት አራት ሰዓት ከሰላሳ የአዲስ አበባን ገጽታ በመቀየር እንዲሁም ደግሞ የከተማዋን የትራንስፖርት ችግር በመቅረፉ ረገድ ከፍተኛ አስተዋጽኦ ይኖራል ተብሎ የሚጠበቀው የአዲስ አበባ ቀላል ባቡር ፕሮጀክት በቀን ከሚደረገው የግንባታ ሂደት በተጨማሪ እኖ በምሽትም የግንባታ ሂደቱ መከናወኑን ቀጥሏል። የምድር ባቡር ያን ለህዝብ ቶሎ ለማድረስ ቀንም ማታም ያው እየለፋን እንገኛለን። ሰራተኛ ሁሉ ተግቶ እየሰራ ነው። ምንም እንትን የሚባል ነገር የለም። ቶሎ ጨርሶ ለህዝቡ ጠቀሜታ እንዲያውል እንትን ይደረጋል። ጠዋት በስራ ሰዓት መግቢያና አመሻሽ መውጫ ላይ በአዲስ አበባ እንደነዚህ አይነት ረጃጅም ሰልፎችን መመልከት የተለመደ ነው። በሰዓት በአንድ አቅጣጫ ብቻ 15000 ተጓዦችን በአጠቃላይ በሁሉም አቅጣጫዎች ደግሞ 60000 ተጓዦችን የማመላለስ አቅም የሚኖረው የአዲስ አበባ ቀላል ባቡር ፕሮጀክት ሲጠናቀቅ ደግሞ እንደነዚህ አይነት ረጃጅም ሰልፎችን በማቃለሉ ረገድ የራሱን አስተዋጽኦ ያበረክታል ተብሎ ይጠበቃል። ችግሩ ለጊዜ ችግር መሆኑ ይገባኛል። እስካሁን ድረስ በጥሩ ትግስት ጠብቀናል። ካሁን በኋላ ደግሞ ጥሩ የሆነ ህልማችን አሁን የምናደርግበት ጊዜ ያለ ይመስለኛል። በራሴ በኩል የአዲስ አበባ ቀላል ባቡር ፕሮጀክት 10ሩን የከተማዋን ክፍለ ከተሞች ያዳርሳል። ከከተማዋ ዋና መንገዶች ጋርም 70% ይጋራል። በፕሮጀክቱ አሁን 7.3 ኪሎ ሜትር የሚረዝመው የዋናው ድልድይ ስራ ሙሉ ለሙሉ ተጠናቋል። ከ18ቱ የባቡር ኃይል ማስተላለፊያዎችም 15ቱ ተገባደዋል። ከ31 ኪሎ ሜትር በላይ ርዝመት ያለው ፕሮጀክቱ በአማካኝ በየ1 ኪሎ ሜትር ርቀት የመኪናዎች የመንገድ ማቋረጫ እንዲኖረው ታስቦም በመከናወን ላይ ነው። አሁን በአብዛኛው የግንባታ ስራዎች ተጠናቀው የአዲድ ማንጠፍና የኤሌክትሪክ መስመር ዝርጋታዎች በመከናወን ላይ ናቸው። አሁን የኮሙኒኬሽን እቃዎች የግንኙነት እቃዎች በመስመሩ ላይ መገጠም ጀምረዋል። የኃይል ቀጥታ ባቡሩ ኃይል የሚያገኝበት የውስጥ የኃይል ዝርጋታ መስመሩም እንደዚሁ በአብዛኞቹ መስመሮች ላይ ተጠናቆ ቀሪ መስመሮችን ለማጠናቀቅ እየተዘጋጀ የሚገኝበት ነው። የአያትና የቃሊቲ ዲፖት የባቡር ማደሪያ መጠገኛና የቁጥጥር ማዕከሎች ግንባታ ነው። እዛም እንደዚሁ አብዛኛው የሲቪል ግንባታ ስራ ተጠናቆ በተወሰኑ ክፍሎችም ላይ የሀዲድ ማንጠፍ ስራዎች የተከናወኑ ይገኛሉ። የግንባታ ስራዎች በሀገር ውስጥ፣ የግዢና የምርት ስራዎች ደግሞ ከሀገር ውጭ ሲካሄዱ ቆይተው አሁን አጠቃላይ የፕሮጀክቱ ግንባታ 82% ተጠናቋል። ባቡሮቹም ወደ ሀገር ውስጥ መግባት ጀምረዋል። 9 ባቡሮች ደግሞ ወደ ሀገር ውስጥ በመጓጓዝ ላይ ናቸው። በመጪው ጥር ወር ግንባታውን ለማጠናቀቅም በቀጣይነት በሚከናወኑ ስራዎች ላይ ትኩረት ሰጥቶ እየተሰራ ይገኛል። በዋናነት እንግዲህ በቀጣዩ 3 ወራት የምንሰራው ከአዲስ አበባ መንገዶች ባለስልጣን እስካሁን ተጠናቀው ያልተሰጡን ቦታዎች ላይና የሲቪል ግንባታን የያዙብን ቦታዎች አሉ። እነሱ ቦታዎች ላይ መረባረብና እነሱን ቶሎ ለማጠናቀቅ ነው። ከዚያ ውጭ ግን ያለው ነገር ምንድን ነው? የሲግናሊንግ አሁን የተጀመሩትም የሲግናሊንግ፣ የፓወር ሰፕላይ፣ የሀይል አቅርቦት እንደዚሁም የኮሚኒኬሽንና የሌሎች ኤሌክትሮሜካኒካል ስራዎችን የገጠና ወይም የኢንስታሌሽን ስራ አጠናቆ የሙከራ ስራዎችን መጀመር ነው። በ475 ሚሊዮን የአሜሪካን ዶላር ወጪ በሁለት አቅጣጫዎች እየተከናወነ የሚገኘው ፕሮጀክቱ አሁን የሚያሳትፋቸው የሰራተኞች ቁጥር ከ4500 በላይ ደርሷል። ፕሮጀክቱ በጥቂት ወራት ውስጥ ሲጠናቀቅም አገልግሎቱን ለሚሰጠው ተቋም ተላልፎ ለስራ ዝግጁ ይሆናል ተብሎ ይጠበቃል።